እንግዲህ በዚህ ምዕራፍ ውስጥ የመጀመሪያ የሚሆነው ፖሊገን ፊቸር መፍጠር ነው ወይም ክሬቲንግ ፖሊገን ፊቸር የሚለው ይሆናል። ፖሊገን ፊቸር ክሬት ከማድረጋችን በፊት አስፈላጊ የሆነው ዳታ ለኤክሰርሳይሳችን የሚገኘው እንግዲህ ክሬቲንግ ኒው ፊቸርስ የሚለው የማፕ ዶክሜንት ሲሆን የሚገኝበት አድራሻም ሲ ArcGIS ArcTutor ኤዲት የሚለው ፎልደር ውስጥ ይሆናል። ስለዚህ ፖሊገን ፊቸር ዲጂታይዝ ለማድረግ ያሰብነው እንግዲህ ይቺን ኢንዴክስ ግሪድ ሌየር ውስጥ የምትገኘውን ዲጂታይዝ በማድረግ እዚህ ስተዲ ኤሪያ ውስጥ ለማካተት ነው። ይሄንን ከማድረጋችን በፊት እንግዲህ መጀመሪያ የስናፒንግ ኢንቫይሮንመንት ማስተካከል ይኖርብናል። ስናፒንጋችን የዚህ የኢንዴክስ ግሪዱን ኤጆች እነኚህን ኤጆች ወይንም ቨርቴክሶች ስናፕ እንዲያደርግልን ኢንቫይሮንመንቱን ማመቻቸት ነው። በመጀመሪያ ኤዲተር በተን ክሊክ አድርገን ኤዲተር ሜኑን ከፍትና ስታርት ኤዲት እንለዋለን። ኤዲት ሴሽናችን የት እንደሆነ ለማሳየት ሶርሳችንን እንመርጣለን። ሶርሱ ክሬቲንግ ፊቸርስ የሚለው ሼፕ ፋይል ነው። ይሄንን ኦኬ ነው የምንለው። ከዚህ በኋላ ስተዲ ኤሪያ ውስጥ ዲጂታይዝ እናደርጋለን። ስለዚህ ታርጌታችን ስተዲ ኤሪያ ነው። ከዚህ በኋላ ስናፒንግ ኢንቫይሮንመንቱን ነው የምናስተካክለው። ያን ለማድረግ ኤዲተርን ከፍትና ስናፒንግ እንለዋለን። ከስናፒንግ ኢንቫይሮንመንት ዊንዶው ውስጥ መጀመሪያ የኢንዴክስ ግሪድን ቨርቴክስ ወስደን ክሎዝ እንላለን ማለት ነው።